እንደምን ሰነበታችሁ አድማጭ ተመልካቾቻችን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላምና በጤና አደረሰን አደረሳችሁ እያለን እንግዲህ በዚህ ሳምንት የሚኖረንን የአውድ አንስት መርሃ ግብራችንን እንጀምራለን። መርሃ ግብራችንን ከመጀመራችን በፊት ያው እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አስተምህሮ በዓለ 50 ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በዓለ ትንሣኤ ማግስት ጀምሮ የምንነጋገረው ሰላምታችን ክርስቶስ ተንሥአ እሙታን ስለሆነ የአውደ አንስት መርሃ ግብር እንግዳችን ዘማሪት መሰረት ማሞ በቤተ ክርስቲያን አገልግሎት ውስጥ ያለች እንደመሆኗ መጠን ሰላምታችንን ክርስቶስ ተንሥአ እሙታን በሚለው እንጀምራለን። ክርስቶስ ተንሥአ እሙታን በአብይ ኃይል ወስልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አድማጭ ተመልካቾቻችን እንግዲህ በዚህ ሳምንት የአውደ አንስት መርሃ ግብራችን እንግዳ ዘማሪት መሰረት ማሞ ናት። እንግዲህ ከሷ ጋር ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። እንኳን በሰላም መጣሽ። ጥሪያችንን አክብረሽ እዚህ ስቱዲዮአችን ድረስ ስለመጣሽ በቅድስት ቤተክርስቲያንና በመርሃ ግብሩ ስም ከልብ እናመሰግናለን። እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሜን። እንግዲህ ዘማሪት እንደመሆንሽ መጠን ያው ለምእመናኑም ለታዳሚዎቻችንም እንዳስተዋወቅ ነው በአገልግሎታችን ነው እና ሁሉን ነገር መጀመሪያ ያለብን ለውይይታችን መክፈቻ መነሻ ይሆንን ዘንድ ያለንበትም የበዓለ 50 ወቅት ስለሆነ እንደው በመዝሙር በትንሣኤ መዝሙር ጀምረን ወደ ውይይታችን ብንገባ። የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ። በእኩለ ሌሊት ክርስቶስ ተነሳ። የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ። በእኩለ ሌሊት ክርስቶስ ተነሳ። ክርስቶስ ሲነሳ ክርስቶስ ተነሳ። በሰንበተ ሌሊት ክርስቶስ ተነሳ። አስቀድሞ ታየ ክርስቶስ ተነሳ። ለመግደላዊት ክርስቶስ ተነሳ። እርሷም ትንሣኤውን ክርስቶስ ተነሳ። ለዓለም አበሰረች ክርስቶስ ተነሳ። እንደ ተናገረው ክርስቶስ ተነሳ። ተነስቷል ያለች ክርስቶስ ተነሳ። የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ። በእኩለ ሌሊት ክርስቶስ ተነሳ። ዝማሬ መላእክት ያሰማልን። አድማጭ ተመልካቾቻችን እንግዲህ በዚህ ሳምንት ባለን የአውደ አንስት መርሃ ግብራችን ከዘማሪት መሰረት ማሞ ጋራ ነው ቆይታ የምናደርገው። ያው የወቅቱ የበዓለ 50 ወቅት እንደመሆኑ መጠን የጌታችን መድኃኒታችን ኢየሱስ ክርስቶስ ሙታንን ያስነሳ ዘንድ በእኩለ ሌሊት መነሳቱን እና ትንሣኤውንም ቀድማ ያየችው ቅድስት መግደላዊት ማርያም እንደሆነች በመዝሙሩ እንግዲህ ተረድተናል። ይህንንም መነሻ በማድረግ ዛሬ በዚህ በአውደ አንስት መርሃ ግብራችን እንግዲህ ከዘማሪት መሰረት ማሞ ጋራ የምናደርገውን ቆይታ እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ በአክብሮት እየጋበዝን የዚህ የአውደ አንስት መርሃ ግብራችን በሕይወታቸው ያስተምራሉ፣ ይመክራሉ የምንላቸውን እህቶችና እናቶች ነው በዚህ መርሃ ግብር ላይ የምናቀርበው። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። መሲ እንግዲህ በድጋሚ እንኳን በሰላም መጣሽ እያልን እስኪ ለአድማጭ ተመልካቾቻችን ዘማሪት
መሰረት ማሞ የልጅነት አስተዳደጓ ምንድን ነው ከሚለው ብንጀምር። ዘማሪት መሰረት ማሞ የልጅነት አስተዳደጓ በሻሸመኔ ከተማ በደብረ አስዋውነ ተክለ ሃይማኖት ቤተክርስቲያን በሰንበት ትምህርት ቤት ከልጅነት ጀምሮ ነው ያደግኩት። አስቀድሞ ግን ቤተሰቦች ወደ ሻሸመኔ ከመዘዋወራቸው በፊት እዚህ በቂርቆስ ቤተክርስቲያን የቄስ ትምህርት ማር ነበረ። ከዛ ቤተሰቦች ወደ ሻሸመኔ ሄዱ። ሻሸመኔ እንደደረስኩ ሰንበት ትምህርት ቤት ነው የገባሁት በልጅነቴ። ሻሸመኔ ደብረ አስዋውነ ተክለ ሃይማኖት በህፃናት ክፍል ገባሁ። ከዛ ግን ያልኩኝ በሰንበት ትምህርት ቤት ውስጥ አደግኩ ማለት ነው። ዘማሪት መሰረት ማሞ ነው እና ያልነው የዚህ መዝሙር አገልግሎት ወደ መዝሙር አገልግሎት ወደ መንፈሳዊ የመዝሙር አገልግሎት እንዴት ልገብ ይቻልሽ? ወደ መዝሙር አገልግሎት ያው እንግዲህ በመዘምራን ክፍል ውስጥ የመዝሙር አስጠኝ መሆን አለ እና ወረብ መቃኘት፣ ሊቃነ ጳጳሳት ሲመጡ እነሱን አቀባበል አድርጎ መዘመር፣ በዛ የተነሳ እንግዲህ መዝሙር ብትሰሪ የሚል አይነት እሳቤ ሲመጣ የዛን ጊዜ እነ ይልማ ኃይሉ እነ ዘማሪት ፋንቶል ወደ ሻሸመኔ ለጉባኤ ይመጣሉ። እነሱን በማየት በመነሳሳት ከዛ መስቀል አደባባይ ላይ ስዘምር ይልማ ሰማኝ። ይልማ ኃይሉ ነገ አዲስ አበባ ይዤሽ እሄዳለሁ አለኝ። በዛ ነው ወደ መዝሙር አገልግሎት የመጣሁት። ያው እንግዲህ በሰንበት ትምህርት ቤት ላይ ስታገለጊ በታየሹ ነው። እስኪ እንደው ለመጀመሪያ ጊዜ በመድረክ ላይ ቆመሽ የዘመርሽው መዝሙርን ታስታውሽ ይሆን? አዎ፣ ይልማ ያየኛል። ምንድነው የእሱን መዝሙር ነው ብርሃን ወጣ ከመስቀሉ። የመስቀል ዝግጅት መጥቶ ነው እሱ መስቀል አደባባይ ነው ያንን እየዘመርኩ እና እሱ ሲመጣ ኬላውና መስቀል አደባባዩ አንድ አካባቢ ነው ያለው እና ሲወርድ እየሰማ ይመጣል እና ብርሃን ወጣ ነው የዘመርኩት። እስኪ ለአድማጭ ተመልካቾቻችን እንደውም ትንሳኤ ነው። ብርሃን ወጣ ከመስቀሉ የሚያንጸባርቅ የአምላክና የሰው ልጆች እውነተኛ ርቅ ደስ በለን በትንሳኤው ብርሃን እልል እንበል በአንድነት ሆነን ተነሳልን መድኃኒታችን። ዝማሬ መላእክት ያሰማልን። እንግዲህ ያው የዚህ አውደ አንስት መርሃ ግብራችን እንግዲህ ትልቁ እህቶች፣ እናቶች፣ ሴቶች እህቶቻችን እና እናቶቻችን በመንፈሳዊ ሕይወትና በዓለማዊ ሕይወት ያላቸውን የመንፈሳዊ ሕይወትና የዓለማዊ ሕይወትን አጣምሮ የመሄድ ጥንካሬን ለሌሎች አርአያነት እንዲሆን ነው እና የምናቀርበው። እንግዲህ አሁን ባለሽበት ሁኔታ ላይ እናትነት አለ፣ የቤተ ክርስቲያን አገልግሎት አለ፣ በዓለማዊ ደግሞ የስራ ህይወት አለና እነዛን አጣምሮ ማስኬድ ምንድን ነው ያለው የጥንካሬውን የሚለውን ርዕሰ ጉዳይ አንስተን ስለሆነ የምንነጋገረው፣ እንደው የትምህርት ሂደቱና አሁን ያለሽበት ሁኔታን እንደው ብትገልጭልን። ያው መሰረቱ ሰንበት ትምህርት ቤት ነው። ሰንበት ትምህርት ቤት ለመምጣት በትምህርት ጎበዝ መሆን ያስፈልጋል። ድሮ የእኛ ቤተሰቦች ጠንካሮች ናቸው፣ እንደ ዛሬው ዘመን አይደለም። ትምህርት ከአንደኛ እስከ ሶስተኛ ደረጃ ካልወጣን ትምህርት ቤት የመምጣት እድላችን እንከለከላለን። ስለዚህ ከልጅነት የነበረኝ የትምህርት ፍላጎት፣ ቤተክርስቲያን ለማገልገል የነበረኝ ፍላጎት የትምህርት እውቀቴን እንጨምር በደረጃ እየወጣው ካልሄድኩ፣ አንድ ጊዜ አስታውሳለሁኝ አራተኛ ክፍል የሆነ እግሬ ላይ ዘይት ተደፍቶ ደረጃ ቀነስኩኝ እና አባቴ ትምህርት ቤት አስቀረኝ። ሰባ ምናምን ነው የወጣሁት። ከዛ ተመሼ ከሰባ ምናምን ሁለተኛ ወጥቼ አባቴ መጽሐፍ ቅዱስ ገዝቶልኝ ተመልሼ ወደ ሰንበት ትምህርት ቤት ገብቻለሁ። እና እኛ የነበርንበት የሰንበት ትምህርት ቤት ጥንካሬ በእውቀት ያሳድጋል፣ በሙያ ያሳድጋል። አሁን ሰንበት ትምህርት ቤት ስናድግ ምግብ ማብሰልን የለመድነው ሰንበት ትምህርት ቤት ነው። ለነዳያን በሚሰራው ስራ በዛ ላይ በመሳተፍ ነው እንጂ ቤቱ የምንውልበት ጊዜ ጥቂት ነበር የነበረው። እና የሰንበት ትምህርት ቤት አስተዋጽኦ ነው ብዬ ነው የማምነው። እንግዲህ ከመዝሙር አንጻር የመዝሙር አገልግሎት ትናንት፣ ዛሬና ነገ የሚል ርዕሰ ጉዳይ አለው። አንቺ ደግሞ ያው ቀደም ካሉት ዘማሪያን ጋር አብረሽ የምትደመሪ ነሽ በአገልግሎቱም በመዝሙሩም። እና የመዝሙር አገልግሎት ከስንኙ አንጻር፣ ከስርዓተ ቤተ ክርስቲያን አንጻር ይህን የመዝሙር አገልግሎት ውስጥ ስትገቢ ይህንን ለማጠንከር ከሰንበት ትምህርት ቤት ባሻገር አብረሽ አያይዘሽ የተማርሻቸው ነገሮች ምንድን ናቸው? ከሰንበት ትምህርት ቤት ባሻገር ያው ጉሮሮን ለማስተካከል እኔ ደብረ ሊባኖስ ዜማ ተምሬያለሁ።
እና እኔ ታመራዊ ነጻባት ያዳሙ በነበሩበት ሰዓት ዜማ ቤት ገብቼ ደብረ ዋን ዜማ ተምሬ ለውዳሴ ማርያም ዜማ ተምሬ እዛ ደግሞ ሰዓታቱን በማዳመጥ በጆሮ እዛ ያገኘሁት ልምድ ምነው ጉሮሬን ወደ ቅዱስ ያሬድ ዜማ እንድጠጋ መሰረት ሆኖኛል ብዬ አስባለሁ። በስንኝም ደረጃ እንደገና ስመጣ ምስካየ ኅዙናን ገዳም ነው የመጣሁት። ልክ ከሻሸመኔ መጥቼ በጣም ብዙ ፈተና አለው፣ ብዙ ሳንሱር አለው። ጠቅላይ ቤተ ክህነት ሳንሱር ያደርጋል። ሳንሱር ወደ 3 ዓመት ነው ሳንሱር የተደረገው የታየውና በዛ ሂደት ውስጥ ምስካየ ኅዙናን ቤተክርስቲያን ላይ የረዱኝ በቤተክርስቲያን በእውቀት ያሳደጉኝ ሰዎች ነበሩ። ማለት እኔ ዝም ብዬ መጥቼ ካሴት ምሰራ ነበር የመሰለኝ። ያንን እንዳልፍ እዛ አካባቢ የነበረ ያሬድ ይገዙ የሚባለች በጣም በማስተማር መንፈሳዊነትን ታሪክን በመንገር የመዝሙር አመሰራረቱ ዝም ብሎ እንደማይዘመር ብዙ መሰረት አስይዘውኛል። ምስካየ ኅዙናን ገዳም ያሉ ሰዎች ያሬድ በተለይ ያሬድ በቃ ምንም ነገር ይዤ አልመጣሁም፣ ገንዘብ ይዤ አልመጣሁም፣ ግጥም ይዤ አልመጣሁም። እዛ ምስካየ ኅዙናን አስተካክለውኝ ይልማም ተጨምሮ በጣም ለፍቷል ሊቀ መዘምራን ይልማ ኃይሉ። ከዛ ነው ወደ መዝሙር ግጥምና ያ ከነሱ ጋር ከዛ የነበሩት የቀደሙ አባቶች የተማሩ ስለሆኑ እነሱን መሰረት አድርጌ ስለገባው ሰንበት ትምህርት ቤትም እንደ ቀልድ የሚታይ ቦታ አይደለም። መሰረተ ሃይማኖት የሚሰጥበት መሰረተ ትምህርት የሚሰጥበት ቦታ ነው። ከዜማ አንስቶ አሁን እኛ ዘማሪ ለመሆን መዘምራን ለመሆን እዛ ቤተክርስቲያን ውስጥ የምናጠናው መዝሙር አለ። መዝሙር ሲባል ይሄ ዛሬ የምንዘምረው መዝሙር አለ የምናጠናው፣ ወረብ ነው የምናጠናው፣ ቁም ዜማ ነው የምንለው። ያ ነገር ለመዝሙር እንዳውቅ ረድቶኛል። ትምህርት ከዛ በኋላ ያለው የትምህርት ዝግጅት ደግሞ ያው ከፍ እያለ መጣ ማለት ነው። በኮርሶችም እንደዚህ መሰልጠን እያደግን ደግሞ ኮርስ የምንወስድ ነበር። ያው ቅድስት ሥላሴ መንፈሳዊ ኮሌጅ ደግሞ የበለጠ ደግሞ በደንብ አድርጎ አስተካክሎኛል ማለት እችላለሁ። እንደው የሻሸመኔ ልጅ እንደመሆንሽ መጠን ዘማሪት መሰረት ማሞና የዘዋይ የመንፈሳዊ ትምህርት ማዕከልን በምን አይነት መልኩ ልንገልጸው እንችላለን? እንግዲህ ዘዋይ ከተነሳ ብፁዓን ሊቃነ ጳጳሳት መነሳት አለባቸው። ምክንያቱም እኛ ላይ ዋጋ ከፍለዋል። ለምሳሌ ቀዳማዊ ጎርጎሪዎስም ቢሆን ከልጅነት ጀምሮ እኔ ስዘምር ሲያገኙኝ ያበረቱኝ ነበረ። አባቡን ብዬ ስል አይደለም መሰረት እንደዚህ አይደለም የሚዘመረው፣ ከመተባርከነ ሚካኤል ሊቀ መላእክት በይ እነሱን ከማመስገን ወደ ቅዱሳንን ወደ እግዚአብሔር ማመስገን። እንደገና ደግሞ አሁን ያሉት ሊቀ ጳጳስ ብፁዕ አቡነ ጎርጎሪዎስ ደግሞ ከፍተኛ ዋጋ እውነት ለመናገር ሴትነትን ጠንክሬ እንደወጣ እኔ እንድበረታ የአቡነ ጎርጎሪዎስ የዘዋይ ገዳም ከፍተኛ ተጽዕኖ አለ። ምክንያቱም እኛ ጋር ተሹመው የሚመጡት የደብር አስተዳዳሪዎች አንደኛ አንድነት ነበረን እኛ እነሱ በጣም በእኛ ላይ ስራ ይሰራሉ። ብፁዕ አባታችን ደግሞ ክትትል ያደርጋሉ። እኔ ስዘምር ብፁዕ አባታችን 15 መጽሐፍ ቅዱስ፣ መሰረተ ሃይማኖት፣ መስቀል የማበረታታት ዘዋይ ገዳም ስጦታ ከፍተኛ። እንደገና ደግሞ በእውቀት እንድናድግ ብፁዕ አባታችን ፊታቸው ስንቆም የመጀመሪያ ጥያቄያቸው ዜማ ነው የሚጠይቁት፣ የሰዓታት ዜማ። እስኪ ዜብ ጸጋ ግኪ በይ፣ እስኪ አንድ ወረብ ዘምሪ። ከዛ ያንን ተፈትኜ ሳልፍ ነው ወደ አውደ ምሕረት የምወጣው እና ከፍተኛ አስተዋጽኦ አለው። በተለይ ሊቀ ጳጳሱ በጣም ይህንን መርሃ ግብርም እንግዲህ ብፁዕ አባታችን በረከታቸው ይደርብንና እንደሚያዩት ስለምናስብ ስለምናቅም እንደው በእሳቸው ፊት ያልሽውን አንዱን ሴት ጸጋጊ ለአድማጮቻችን ብታሰሚን። ሴት ጸጋጊ እግዝእትየ ማርያም አንቀጸ ብርሃን ወሙዳየ ቅዱስ ቁርባን ዝማሬ መልእክት ያሰማልን። አድማጭ ተመልካቾቻችን እንግዲህ በዚህ ሳምንት ያለን የአውደ አንስት መርሃ ግብራችን ቆይታ እያደረግን ያለ ነው ከዘማሪት መሰረት ማሞ ጋር ነው። እንግዲህ በመዝሙር አገልግሎት ከምናውቃቸው ቀደምት ዘማሪያን መካከል እንግዲህ አንዷ እህታችን ዘማሪት መሰረት ማሞ ናት። ከእሷ ጋር ያለንን ቆይታ ትናንትና ዛሬን እንዴት ነው ወደ መንፈሳዊ ሕይወት በተለይም ደግሞ ወደ መዝሙር መንፈሳዊ መዝሙር አገልግሎት የመጣችበትን የትናንት ማንነቷን የሰንበት ትምህርት ቤት እድገቷንና የአባቶችና የቀደሙ የዘማሪያን እህቶችና ወንድሞች አስተዋጽኦ ምን ነበር የሚለውን ቆይታ በተለይ እናትነት
የቤተ ክርስቲያን አገልግሎትና ዓለማዊ ስራን አንድ ላይ አጣምሮ መያዝ ለመንፈሳዊ አገልግሎት ያለው አስተዋጽኦ ምንድን ነው በሚለው ርዕሰ ጉዳይ እንግዲህ ውይይት እያደረግን ነው። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። ከአፍታ ቆይታ በኋላ ተመልሰን እንመጣለን። የልጅነት አምላክ ወዴት አለ? እሺ፣ ወደ መርሃ ግብራችን ተመልሰናል። የቤተ ክርስቲያን አገልግሎትና የቤተሰብ ኃላፊነት በተለይም ደግሞ በሀገር ውስጥና ከሀገር ውጭም እየሄድሽ አገልግሎት እየሰጠሽ ነው እና ያለሽው፣ እስኪ በአሁኑ ሰዓት ያለሽው የአገልግሎት ሁኔታውን ብትገልጭልን። የካ አካባቢ የካ አባዶ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ላይ በስብከት ወንጌል ሰራ ነበረ። ያው ከቴዎሎጂ ከወጣው በኋላ ቀጥታ ፈልጌም ሳይሆን ላመሰግን እወዳለሁ። ፈልገው ስለቀጠሩኝ ፈልገው ነው የቀጠሩኝ አዲስ አበባ ሀገረ ስብከት ላይ እና ያኔ መምህር ጎይቶም ነው የነበረው እና ዝም ብዬ ውድድር ማመልከቻ ማልያስኩም ሲሄድ የትምህርት መረጃዬን ብቻ ይዤ የገባው ወዲያው ነው ተጽፎልኝ የገባሁት እና ስብከት ወንጌል ላይ ሰራ ነበር። ከዛ በኋላ ግን በራሴ ፍላጎት አዲስ አበባ ሀገረ ስብከትን ጠይቄ ዝውውር ጠየቅኩ ማለት ነው። ዝውውር ስጠይቅ ወደ ኮዬ ፈጬ ገባሁኝ። አሁን ማዕዶተ ዮርዳኖስ መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ይባላል። በዛ በግዢ ክፍል እሰራለሁኝ። አሁን በሸገር ሀገረ ስብከት ስር ተካቶ ነው ያለው እና በሸገር ሀገረ ስብከት ስር ነው ያለሁት ማለት ነው። እዛ ነው ያለሁት። አሁን እንግዲህ አገልግሎትሽን ያው የመንፈሳዊ አገልግሎት በቋሚነትም እያገለገልሽ የመዝሙር አገልግሎትን እያገለገልሽ ነው ያለሽው። ደግሞ በቤት ኃላፊነትም ልጆችንም በማሳደግ ላይ ነው እና እነዚህን አብሮ ማጣመር ከመንፈሳዊ አገልግሎት ጋር እንዴት ነው የምትገልጪው? በጣም ቀላል ነው ብዬ ነው የማስበው። ለእኔ ይቀለኛል። መንፈሳዊ አገልግሎት ብቻ አይደለም፣ የተለያየ ስራ እሰራለሁ። እኔ አሁን በግሌ ማንኛውንም ስራ ስራ ሲባል ተቀጥሬ ምናምን አይደለም፣ በትክክል ያለ ኃጢአት ገንዘብ ሊያስገኘኝ የሚችለውን ስራ እሰራለሁ። ብዙዎች ያውቁታል ይሄንን፣ በዓለምም የሚኖሩ ሰዎች። በዚህ በመንግስታዊ መዋቅር ውስጥም ደግሞ ቢሆን ከፖለቲካ ውጭ እሳተፋለሁ። በህዝብ ተሳትፎ ላይ ባለው ነገር ተሳትፌ የምሰራቸውን ስራዎች እሰራለሁ እና ምንድን ነው ከትንሽዬ ስራ ጀምሬ ያለውን የማገኘውን የቢዝነስ የተመቻቸልኝን እሰራለሁ። በዚህ ውስጥ የቤተክርስቲያን አስተዋጽኦ ትልቅ ነው። ምክንያቱም ስንሰራ ጫና ብዙ የለብኝም። እኔ ብዙ አይጫኑኝም አባቶቼ፣ በጣም ላመሰግን እወዳለሁኝ። በምሰራበት ቦታ ላይ ስኖር በደንብ አገለግላለሁ። ለቢዝነስ አስቀድሞ ጎፋ አካባቢ ላይ ቢዝነስ ቤት እንደዚህ እቃ ቤት ተከራይቼ መልሼ እቃ የሞላው ቤት ማከራየት ያሉትን ነገሮች እሰራለሁ እና ምንም የሚከብደኝ ነገር የለም ስራ ከተባለ። ያው ትልቁ ነገር ጊዜና ሰዓትን ማመቻቸት ነው። ምንም አይከብደኝም። ዝቅ ብዬ ልብስም አጥባለሁ፣ ሰዎች እንዲያውቁ። በማሽን ልብስ እየተቀበልኩ አጥብ ነበር። ጉሌት ካገኘው ወርጄ ዛሬ የሚሸጥ ከሆነ አሁን ለምሳሌ በዓላት ሲደርሱ ቄጤማ፣ ችቦ ምናምን ከመጣ የሆነ ቦታ ላይ ገዝቼ አውርጄ እዛው ቦታ ላይ ሸጬ ተመልሼ ትርፌን አትርፌ እገባለሁ። ዶሮ ከመጣ ዶሮ ገዝቼ ሸጬ አንድ ዶሮ ወይም እንቁላል ለቤቴ ይዤ እገባለሁ ማለት ነው። እሰራለሁ ስራ ከተባለ። ያው ትልቁ ነገር አገልግሎትን ስናይ መንፈሳዊ አገልግሎትን ሌሎችም ከኛ እያዩ አርአያነትን የሚማሩባቸውን ነገሮች መልካም የሆኑትን ነገሮች ሁሉ መስራት ነው እና መልካም ነው። እንግዲህ ዋና ወደ አገልግሎት እንግባ እና ከመዝሙር ስንኛ አንጻር ያሉትን ነገሮች ከተነጋገርን እንግዲህ የመጀመሪያ ካሴትሽን ለማውጣት የሄድሽበት ርቀት ወደ ጠቅላይ ቤተ ክህነት ድረስ ደርሰሽ ነበር። ከምን ደረሰ የመጀመሪያው የመዝሙር ካሴትሽስ? እንደው በምን አይነት መልኩ ነበር የተዘጋጀው? እንደ ሊቀ መዘምራን ይልማ ካመጣኝ በኋላ እንዳልኩሽ ምንም አላቅም፣ ሜዳ ላይ ቀረው ማለት ነው። ጎዳና ላይ ምስካየ ኅዙናን ሄጄ ግቢ ውስጥ ቁጭ ብዬ አለቀስኩኝ። የሆነ ከኢየሩሳሌም ተስሎ የመጣ ስዕል አለ፣ መድኃኔዓለም ቤተክርስቲያን እንዲህ አሻራ ነገር እና ገብቼ አልቅሼ ስወጣ ያ ያሬድ የሚባለውን ደብሩ ላይ ሲሰራ የነበረውን ልጅ አገኘሁት። ከዛ አግኝቼ መዝሙር ልሰራ መጥቼ ነው እንደዚህ እንደዚህ ያልኩት ማለት ነው። ወደ ግቢ ያስገቡኝ፣ ድርጎ ምናምን ምግብም አልበላውም። ተማሪ እያዋጣ ነበር የሚልከኝ፣ ምክንያቱም ቤተሰቦች ፈቃደኛ አልነበሩ። ትምህርት ጥሎ ወደ መዝሙር በዛ እድሜ መግባት ዛሬ ላይ ሲገባኝ ትክክል ናቸው። ዛሬ ያለውን የወጣቶቹን ሂደት ስናይ ለምን ተበላሽቶ ይቀራሉ፣ በዛ ወጥቶ ይቀራሉ ምናምን ስለሚባል አትፈቅድም ነበር። እናቴ በተለይ በጣም ኃይለኛ ነበረች። ቤተክርስቲያን ልሄድ አትፈቅድም።
ከዛ ትምርት ቤት ሻሸመኔ ላይ ድሮ ጥሩ ፍቅር ነበር ሙስሊሞችም ፕሮቴስታንትም ካቶሊክም አዋጣውልኝ ትራንስፖርት ነው የመጣሁት ወደዚህ ስመጣ ያ ይዤ መጣሁት አንድ ልጅ ጓደኛዬ ትስትለኛለች ካቶሊክ ናት ጫማ ሸጣ ነው የሰጠችኝ ብር የራሷን ጫማ ሸጣ ሰርካለም ግዛው ትባላለች ጫማ ሸጣ ለሳንሱር ስመላለስ ብር ይሰጡኝ ነበር እና ህይወት ዘይድ ማነሳቸው ኤርትራውያን ነበሩ እና ምስከይዙናን ገባው ልጁን አገኘሁት ብሩ አልቋል ልጄ ላይ አዲስ አበባ ያለውን ቤተሰብ ዝም ብለሽ መዝሙር ልሳሪ መተሽ ምን ይገኛል አዘፍኝም ዘፈን ቢሆን የተሻለ ታገኝበታለሽ ብለው ማንም የሚያግዘኝ አልነበረም ማረፊያ ብቻ ሆነ ምግቤ ለስድስት ወር ምስከይዙናን ገዳም ላይ በላሁት በጣም አመሰግናለሁኝ ምስከይዙናን ገዳም በዚህ በያሬድ አማካኝነት በወንድም ያሬድ አማካኝነት እዛው መዝሙር ያጠናው መሰንቁ ተጫዋች አመጣልኝ የኪነ ጥበብን ያኔ ሊቀ መዘምራን ኪነ ጥበብ እነበየነ ድንቁን አገኘው ከዛ መዝሙሬም እዛው ተሰርቶ ሳንሱር መጣው እዚህ ሳንሱርም ስመላለስ ከባድ ነበር የነበረው የመጨረሻው ነው ምስከይም ለምን ሳንሱሩ አድክሞኛል ቀድሞ በቶሎ መዝሙር ታርሞ ዘምሮ አይባልም በጣም ይከታተሉ ነበር ግጥሙ ይታረማል ያ ደግሞ አስተማሪ ስንኝ እያንዳንዷ ተለቅማ ሊቃውንት ጉባኤ ሰንበት ትምህርት ቤት ማደራጃ መምሪያ ያየው ነበር ከማደራጃ ካለፈው ወደ ሊቃውንት ጉባኤ መጀመሪያ ሰንበት ትምህርት ቤት ማደራጃ መምሪያ ያየዋል ማደራጃ መምሪያ እዚህ ከጠቅላይ ቤተ ክህነት ሳር ቤት ነበረው ቢሮ እዛ ይታያል ግጥሙ ብቻ አይደለም ዜማውም ይታያል ቆመሽ ነው ስትዘምር የምትዩ እነሱ ቁጭ ብለው ያዳምጣሉ 12 ግጥም ይዘሽ ከመጣሽ 12ቱንም ዜማ ታያለሽ ከዛ እንደገና ይቀጠራል 3 ወር ለ4 ወር ይቀጠራል ተማሪው አሰባስቦ ይልከኛል ከዛ ደከመኝ አልመለስም ብዬ ነው ምስካዬ ሄድኩት ከዛ በኋላ ምስካዬ መዝሙር ማጠናበት የክርስትና ቤቱን አስፈቀ ተፈቀዱልኝ ጉሮሬን አስተካከልኩ መናል ወደ ስቱዲዮ ገባሁኝ ደብዳቤውም ተሰጠኝ ከጠቅላይ ቤተ ክህነት ማለት ነው ከዛ ስቱዲዮ ገባሁ ስቱዲዮ ደግሞ የለም ኢትዮጵያ ውስጥ ያኔ ኢትዮጵያ ሬዲዮና 1987 ነው ካሴት የመጀመሪያ ካሴት የነሰራሁት የኢትዮጵያ ሬዲዮ እዚ ፒያሳ ጋር ያለውና እንደገና ደግሞ መንግስትም ያኔ ሳንሱር ያረጋል ዝም ብሎ ስቱዲዮ አይገባም ንግድና ምናምን ይባላል እነሱ ሲፈቅዱ ነው ስቱዲዮ ያላቸው ሰዎች የሚሰሩልን እና ፋሲል የሚባል ስቱዲዮ መሳለም ያከባቢ ነበር ወደዛ ሄድን ፋሲል ደግሞ በአለም የሚኖር ሰው ነው አለማዊ ነገሮች ብዙ ያስፈልጉታል ከዛ ስቱዲዮ ደግሞ አንዶር ነው ድምጽ ቀረጻ አንደኛ ማይኩ ለቴክኖሎጂው በጣም እንትን ስለነበር ማይኩ ላይ የመድረስ እንትኔ ቁመት የለኝም ያኔ ወርቅነሽ ተፈራን አስተውሳለሁ ዘማይት ወርቅነሽ ተፈራ እሷ ገባችልኝ ድምጹን ማለት ነው ቁመቷ ስለሚደርስ እሷ ገባችና እሷ ተቀርጻ ኩሎ ዘፈቀደ ገብረ እግዚአብሔር ግዝ ነው የሚፈቀደው ዛዳንኪዮ መዝሙሮቼ እነዚህ ናቸው ግዞች ናቸው በብዛት ከዛ እሷ ገብታ እንትን የለስላሳ ቢራ ጠርሙስ መደርደሪያ መጣና እሱ ላይ ቆሜ ስቱዲዮ ገባው አለ እንደዛ ሆኜ ሌሊት ቀን የሰራሁት መዝሙር ስቱዲዮ ፌል አረገ ተባለ አንድ ወር ከተሰራ በኋላ ማለት ነው ድጋሚ እንደገና ይልማ ቆይ እኔ ጋር ይሞከራልና ስቱዲዮ ከፈትኩ አለ ሊቀ መዘምራን ይልማ እሱ ቤት ደግሞ እንደዚህ የፈረንሳይ አቦ አካባቢ ልጆች እንዲያጅቡኝ መተው ነበር ሰንበት ትምህርት ቤቱ ከነሱ ጋር ደግሞ ሌላ እንትን ተፈጠረ ምክንያቱም ልጆቹ ደከሙ ብዙ ጊዜ ከኔ ጋር ቆዩ የይልማም ደግሞ ተሰርቶ አልቋል ካሴቱ ማስተር ወጣ ሲባል ደግሞ እሱን ፌል አረገ ፈተናው በዛ መንፈሳዊ ነገር በመሰራው ሳይፈተን አይከድም ከዛ እንደገና ተመልሼ ፋሲል ጋር ሄድኩኝ ፋሲል ቀርቶ ሰጠኝ የቤተክርስቲያን ልጆች ያኔ ይኸው በዚሁ በያሬድ ይገዙ አማካይነት ቤተ መንግስት አካባቢ ነው ከበር የሚታተመው ይሄ ከለር ፕሪንት ኮፒ ምናምን የሚደረግ ነው እሱ ደግሞ ቤተ መንግስት አካባቢ ሰው ተፈልጎ አትሞ ሰጠኝ ንግድ ማተሚያ ቤት ውድ ስለነበረ ብሩ በሰዓቱ እሱን አሳትሞ ማስተሬን ይዤ ወደ ሻሸመኔ ተመለስኩ ማለት ነው እንዴ የመጀመሪያ ጊዜ የወጣው ካሴትሽን እንደ መዝሙር ለአድማጭ ተመልካቾቻችን ብናሰማቸው ሐረገ ወይን አሁን ደረሰች መብርሃን ዝማሬ መዳክት ያሰማልን እንግዲህ ትልቅ ፈተናዎችን ነው አልፈሽ ዛሬ ለዚህ ቦታ የበቃሽው
አድማጭ ተመልካቾቻችን እንግዲህ የዚህ ሳምንት ያለን የአውዳንስት መርሃ ግብራችንን ከዘማሪት መሰረት ማሞ ጋር ነው ቆይታ እያደረግን ያለነው። ውይይታችን ይቀጥላል። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ወደ ውይይታችን ተመልሰናል። እንግዲህ መሲ ብዙ ነገሮችን አይተናል። ደስ ይላል። መንፈሳዊነት ማለት ትዕግስትንም ያስተምራል። ያ ሁሉ ስትመላለሽ ከሻሸመኔ እዚህ ድረስ ትዕግስቱንም ይዘሽ ያሽውን ዓላማ ይዘሽ በመሄድሽ ዛሬ እግዚአብሔር ይመስገን። ለዚህ ለራስሽም በተለይም ለምእመናኑ መልካም የሆነ ያሬዳዊ መንፈሳዊ ዜማን ለመስጠት መቅተሻልና እንግዲህ እግዚአብሔር የበለጠ አገልግሎትሽን ይባርክልን ነው የምንለው። እንግዲህ እናንተ በነበራችሁበት ሰዓት በእንዲህ አይነት እርቀት ነው መዝሙር እየተሰጠ ወይም መንፈሳዊ መዝሙራት ተገምግመው አየር ላይ ለሕዝብ እንዲተላለፉ የሚደረገው? ያንን ስታየው አሁን ያለውን ደግሞ የዘማሪያን ብዛት፣ የስንኞች አንዳንድ ጊዜ ተፋልሶ ያለባቸው ከዶግማም ከቀኖናም አንጻር አንዳንድ ተፋልሶ ያለባቸውንም ነገር ያው የምናዳምጣቸው ነገር ነው። የህዝብ ምስጢር ነው የሚሆነው ይሄንን እና ሁላችንም የምናውቀው ስለሆነ እነዚህ ነገሮች ስታይ የትናንትናው የመዝሙር ሂደትና ዛሬ ያለው የዘማሪያኑና የመዝሙሩ ሂደትን እንዴት ትገልጫለሽ? ከባድ ነው ለመግለጥ፣ አይገናኝም። ምንም የሚገናኝ አንደኛ እኛ ያኔ የምንዘምረው መዝሙር ለህይወት የዘመርነው መዝሙር እኔ መዝሙር ነው የረዳኝ። መዘመሬ ማገልገሌ ረድቶኛል በብዙ ነገር። ብዙ ነገሮች በህይወት ሲያልፉ እውነት እግዚአብሔር መርጦ ዘማሪ ባያረገኝ ኖሮ አላልፈውም ነበረ። በችግር በመከራ በሞት ቤተሰብን በማጣት ቤተሰብን ብቻ አለም ሀገርን ማጣት፣ ሻሸመኔን የሚያክል ከተማ ማጣት፣ ምዕመናንን ማጣት፣ ብዙ ነገሮች ይጎዳሉ። ያ ሁሉ በመዝሙር የማውቃቸው ቤተሰቦቼ ናቸው። የመዝሙር ቤተሰቦች ብዙ ነው የዳረኝ የመዝሙር ቤተሰብ ነው። እናት አባት የሞቱት በልጅነቴ ነው። የሚያግዙኝ ብዙ ሰዎችን ፒያሳ ላይ ባለንሳ እነ ብሌን ወርቅ ቤቶች ምናምን ዘማሪ ስለሆነ ነው እያንዳንዳችን የሚያግዙን፣ ከኛ ህይወት እናገኛለን። እነሱ የሚዘምሩት መዝሙር ለእኛ ጸሎት፣ ምስጋና፣ ትምህርት ነው ብለው ስለሚያስቡ ነው ባለሀብቶች እኛን የሚያግዙን። እኛ ግን አልተረዳንም። አሁን እነሱን የሚያጣናቸው ይመስለኛል። እኔ መዝሙርን ብቻ ሳይሆን ምዕመናንን የሚያጣንበት አሁን ጉባኤያትን ብናይ ጉባኤያት የሉም። እኛ ባገለገልንበት ጉባኤ እኮ ከአንድ ጉባኤ አንድ ጉባኤ ሽሚያ ነው። እኔ በጣም ኢትዮጵያ ውስጥ ብዙ ምድር ወረዳ አይቀረኝም በእግሬ ተጉዤ ያላገለገልኩበት ቦታ የለም። ታገልን እኮ ብዙ ታገልን በመዝሙር። አንቺም ታውቂያለሽ፣ ብዙ ፕሮግራማትን ሰርተሻል በመዝሙር ዙሪያ እና የሚመለከቱ አካል ግን ችግር ያለው ከሚመለከቱ አካል። ምክንያቱም አንድ መዋቅር በመዋቅሩ አማኞቹን ተከታትሎ ማስተካከል ማረም ማንም ይዘመር። እኔ እኮ እንዳልዘምር እኮ የከለከሉኝ ግጥሜ ስህተት ስለሆነ አይደለም፣ የመዘመር የእድሜ አቅሜም አልደረሰም። ምክንያቱም ፈተናም ትችላለች ይች ልጅ። ለአገልግሎት አውደ ምረት ብናቆማት ሴት ናት፣ ሴትነትን ተከላክላ አገልግሎትን አገልግላ ትመጣለች የሚለው የአባቶቻችን ቅን የሆነ እሳቤ ነው። በወቅቱ ባይሰማንም ዛሬ ላይ ብዙ የተማርንበት ያንን ነገር የሚያደርግ አካል ጠፋ። መዝሙር እኮ አሁን እኮ ተመሳስለን ነው የምንዘምረው። ከዛኛው ቤት አምጥተን እዚህ እንዘምራለን። እኔ ከዛኛው ቤት ካሉ ሰዎች ጋር ሁሉ ቢቻላችሁ ከሁሉም ጋር በፍቅር ኑሮ የሚቀድመኝ ማንም የለም። ከሁሉም ሃይማኖታዊዎች ጋር በፍቅር ኖራለሁ፣ ነገር ግን የምኮርጀው ነገር የለኝም። የራስ የሆነ ብቁ የሆነ ነገር እልቁንስ ከእኔ ተምሮ እኔ የለወጥኳቸው ሰዎች አሉ። ከኛ ክርስትና ከኛ የዝማሬ አገልግሎት እኔ እውነቴን ነው ቅድስት ሥላሴ መንፈሳዊ ኮሌጅ ስማር ቴዎሎጂ ላይ ያስተማረኝ ሰው ሙስሊም ነው። ከተወሰነ ዓመት በኋላ ብፁዕ አባታችን አቡነ ጎርጎዶስ ቢያግዙኝም ወደ ዲግሪ ፕሮግራም ስገባ ግን ሙስሊም ነበር የሚከፍልልኝ። ያ ማለት ለእሱ እኔ ስራ ሰራ ነበረ። ስማር ስመጣ ሲመሽብኝ ትራንስፖርቲን ሸፍኖ የሚያስተምረኝ የነበረ ከራሻ የመጣ ሙስሊም ነው እና ራሻ ኦርቶዶክስ ቤተክርስቲያንን ሲያቃት ስለነበረ ኦርቶዶክስ ቤተክርስቲያን እንደዚህ ናት ብሎ ይለኝ ነበር። ፒኤችዲ ብትሰሪ ራሻ ብትሰሪ አግዝሻለሁ ይለኝ ነበር፣ እዛ ብትማሪ እያለ ማለት ነው። እና እንዲማሩብን አይደለም ምን ዘምሬ፣ ጉሮሯቸው ያምራል። ድምፃዊ ናቸው፣ ዘማሪ ነው ከሌ። እኔ እመቤቴን የሆነ ሰዓት ላይ ከመጋቢ ላይ አይምሮ ጋር አውርተን ነበር። እኔ ዘማሪ መባል አልፈልግም ብዬ አሁንም አልፈልግም። ምን እንበልሽ? በቃ መሰረት ብባል ነው ደስ የሚለኝ። ምክንያቱም ስሙ እስኪስተካከል ድረስ ግብርና ስሙ አንድ ላይ ስላልሄደ
በጣም ሰዎች አሁን ድሮ የሚያስቡንና አሁን ብዙሃኑን ላይነካ ይችላል። የተወሰኑ ንጹሃን ይኖራሉ፣ ግን ከባድ ነው። እውነት ምዕመናን በእኛ መዝሙር ይደመጣል። አሁን እኔ ሶስት ካሴት ነው ያለኝ። እውነት አቅም አጥቼ እኔ መስራት ነጋዴ ነኝ እኮ እኔ መዝሙር ገንዘብ አለኝ። እውነት ለመናገር ትንሽ ገንዘብ አለኝ ለመዝሙር የሚሆን ብዙ ባይኖረኝ። መዝሙር እስከ 50 ሺህ ብር 40 ሺህ ብር ይሰራል። ግጥም መሰብሰብ ይቻላል። ግን ለእኔ ህይወት ያልሆነ መዝሙር ሌላውን ይገዛል። ድሮ በምዘምርበት የልብ ስሜት የሃይማኖት ስሜት ነው አሁን የምዘምረው። ነው በመሰረት ዘምረች መዝሙሯ እንዲህ ነው ለመባል ነው ወይ ከተባለ መዘመር ይቻላል። ግን የትኛውን ምዕመን አተረፍንበት? በላይ በላይ ነው የሚሰራው። አንዱ ሳይሰማ አንዱ በቃ። ግን ደግሞ ተመልሶ ደግሞ ስና የድሮ መዝሙር ነው መታወቂያ የሚሆነው። እየተደጋገመ ደግሞ ቲክቶክ ላይ ይወጣል፣ ሌላ ላይ ይወጣል። እኔ ሁሌ ፊት ለፊት ስለምናገር ከጉባኤያትም እርቃለሁ። አረ እንዳትመጣ ነው የምባለው። ችግር የለውም ግን እግዚአብሔር በዚህ ጋር ደግሞ ሌላ አይምሮ ሰጥቶኛል። ገንዘብ የማገኝበትን መዝሙርን የምትባረኪበት የምትገለገይበት፣ በተወሰነ ደግሞ ዋጋ የምታገኝበት የአገልግሎት ሚስ የትሩፋት አገልግሎትም ሆኖ ነገር ግን የሚከፈለኝም ብር ይበቃኛል ብዬ የምኖር ነኝ። ግን ደግሞ ለታርጌት ፉል ሆኜ ደግሞ ለሌላ ዓላማ ላሳካው አልሆጥ። እንግዲህ የዘማሪያን ማህበር ተቋቁሟል እና በዛ ላይ እንደዚህ አይነት ክፍተት ያለባቸውን በመጀመሪያ ምንድን ነው ከታች ይዘውን የመጡ አባቶቻችን አሉ በመልካም አርያነት። አሁን ደግሞ ያለን ወጣቶች አሁን በአሁኑ ሰዓት ደግሞ ያለው ያለማወቅም የብስለትም ችግር ሊኖር ይችላል እና ያ የዘማሪያን ማህበር ከተቋቋመ ከታች እየመጡ ያሉትን ለአገልግሎት እየተነሱ ያሉትን ልጆች አጠንክሮ አራያ አድርጎ በሌሎች በጥንት መዝሙራት ድምፃቸው እየተገራ የሚካሄድበትን ነገር ማካሄድ አይቻልም ነበር ወይ? እነዚህ ነገሮች ላይስ ምን ተሰርቷል? ምክንያቱም አንቺ ከጥንት ዘማሪያኖች መካከል አንዱ እንደመሆንሽ መጠን ይህንን ነገር አዲስ የሚመጣውን ነገር መስመር አስይዞ ምክንያቱም እንደ ቤተ ክርስቲያንም እንደ ሀገርም ስናይ ሁሉን ስራ ለእከሌ ብሎ መስጠት ሀገርንም ቤተ ክርስቲያንንም ከመጉዳት የበለጠ ምንም ጥቅም የለውምና እኔ በቦታ ላይ ምን ሰራው የሚለው ነገር ይኖራልና እናንተ ያም ማህበር ማቋቋሙ በጣም ደስ ይላል። በረከታቸው ይድረስብን ይደረብንና አቡነ መርቆሪዎስ ወደዚች ቅድስት ሀገር በመጡ ጊዜ በህብረት ዘምራችሁ የነበረው ነገር በተለይም ደግሞ ብፁዕ አቡነ ናትናኤል ፀሐይሽ አትጠልቅም የሚሊኒየም አዳራሽ ህዝብ ተሰብስቦ ቃል እግዚአብሔር በተሰጠ ጊዜ የእናንተ የህብረት ዘማሪያን የዘማሪያን ህብረት ተብሎ ስታገለግሉበት የነበረ በጣም ጥንታዊ ዘማሪያኖች እንደነበራችሁ ፈቃድ እግዚአብሔር ሆኖ በቦታው ተገኝቼ አይቻለሁ። ያ ነገር ብዙ ነገር መስራት አይችልም ወይ? ምንድን ነው አንቺስ እንደ ራስሽ ያደረግሽው? ለምን ይሄንን የሚከታተሉት ምእመናንና ምእመናት ከነዚህ አይነት ነገሮች በመማር ከታች ተተኪ ዘማሪያንም ይሄንን በማድረግ ቤተ ክርስቲያን ዛሬ አይደለችም ትናንትም ዛሬም ነገም ያለች ስለሆነች በምን አይነት መልኩ ክብሯን፣ ዶግማዋን፣ ቀኖኗን፣ ስርዓተ ቤተ ክርስቲያኗን አስጠብቀን የምንነበብ ፊደላት ሆነን እንድንቀጥል አገልግሎታችን በአገልግሎታችን የምንነበብ የሚነገርልን አይደለም የምንነበብ ሆነን የምንታይ እንድንሆን ምንድን ነው መደረግ ያለበት? በአንቺስ በኩል ምን ይሄድሽ ሁሉ ነገር አለ እንደ አቅምሽ? እኛ አሁን የዘማሪያን ህብረት ስንል በራሳችን 30 ዓመት በላይ ፈጀ ነው እኮ እኔ እንኳን ወደ ማህበሩ ከተቀላቀልኩ። አንድ ሰው እውቅና ሳይ ስራ መስራት አይችልም። አሁን ለምሳሌ ይሄ ግጥም ትክክል አይደለም ይሄ ግጥም ትክክል ነው ብሎ የማገድ ጠቅላይ ቤተ ክህነቱም አልቻለም እንኳን እኛ። እኛ ግን ለፍተናል ብዙ ብዙ እውቅና ለማግኘት። ከ30 ዓመት በኋላ እኮ ሁለት ወር አልሆነም እውቅና ተሰጠን። አሁን ብስድራ የዘማሪያን ህብረት ተብለን አሁን ነው የተሰጠን። እሱንም ሌሎች ማህበራት የሙያ ማህበራት ሲያገኙ ነው የተሰጠን። ይሄን ያህል ዓመት እውቅና እየጮህን ነው የኖርነው፣ እንደ ምቀኛ እየተቆጠረ ቀንተው ነው እየተባልን ነው የኖርነው እንጂ መዝሙር ሳናስተካክል ያለፍንበት ዘመን የለም። እኛ የተማርነውን እያስተማርን ነው የምንሄደው። ሊማሩ የፈለጉ እኮ ይተኩናሉ። አሁን በቤት ውስጥ አንቺ ልጅሽን የምታውቂው ቤት ውስጥ ነው ባህሪውን የምታውቂው። እኛ ጋር ሲሆኑ እኛ ነው የሚሆኑ። ከእኛ ተለይተው ሌላ አውደ ምሕረት ላይ ሲቆሙ ሌላ ጩኸት የሚጮሁ ሰዎች አሉ። ትውልዱ አሁን አብዛኛው ትውልድ ብልጣብልጥነት የበዛበት ዘመን ነው። አንቺ ላይ ተረማምዶ አንቺን ተጠግቶ ማለፍን እንጂ አንቺን ተከትሎ የአንቺን ስነ ምግባር ይዞ ማለፍ አይፈልግም። የሚፈልጉ ይጠቀማሉ፣ የተጠቀሙ አሉ፣ ወጥተዋል፣ የሉም አይደለም፣ ቅድም አንስቸዋል። ምናልባት ግን እነዛ 30% ሊሆኑ ይችላሉ በፐርሰንት ብናስቀምጣቸው። 70% ግን ምንድን ነው አሁን በእነሱ ቋንቋ የሚሉት ነገር አለ፣ የሆነ ሙድ ያዝንባቸው በክን ተከትለናቸው ምናምን የሚሉት ነገር አለ። ለፍተናል በጣም ኮርስ እናዘጋጃለን። በተለይ ላነሳ እወዳለሁ እህታችን ዘማሪት ፋንቱ ወልዴ በጣም ገንዘቧን በማውጣት
ፕሮግራም በመስራት ኮርስ በማሰጠት ተላፋለች። እነት ለመናገር ለማስተካከል በገንዘብ ሷስታግዝ እኛ ደግሞ ሷን አብረን ያገዝን ሰርተናል ብዙ። ግን ካልተለወጠስ? ምክንያቱም አቋራጭ መንገድ አለ። ይሄኛው አድካሚ ነው። አድካሚው ካለ ለምን አቋራጭ ፈልግ? ለምን ነው አንድ ሰው ሰንበት ትምህርት ሳይገባ ዘማሪ የሚሆነው? ሰንበት ትምህርቶች እኮ ጥብቅ መመሪያ አውደ ድሮ የሚያደርጉት አሁን ለምሳሌ ካሴት ልሰሪ ስትመጪ በሰንበት ትምህርት አልፈሽ አውራጃ ቤተ ክርስቲያን፣ ወረዳ ቤተ ክህነት ምናምን ጽፎልሽ ነው ጠቅላይ ቤተ ክህነት የምትደርሹ። ከዛ ደግሞ ሰንበት ተማሪ ደግሞ ይቆጣጠራል። አንቺ ባደግሽበት ደብር ላንስ አማኑኤል ስመጣ እኔ ዝም ብያል ዘመር ማናት ተብያል ተጠይቂ ማንነት የታውቋረ መሰረት ናት እንዲህ ነው ተብሎ መዝሙሬ ታይቶ ነው የምዘምረው። ያ የሰንበት ትምህርት ቤቱ ጥንካሬ እንጂ የስብከቱ ወንጌል መምሪያው ጥንካሬ አይደለም። አብዛኛው ሰባኪያን ወንጌል ላይ ያለው ነገር የፈለጉትን ሰው ዝም ብሎ ከሌ ዘማሪ ነው ስለተባለ ይጋብዙታል። ስለዚህ እኛ ጋር ለምን ይመጣል? ቻሌንጅ ፈተና አለው ማለት ነው እንጂ የዘማሪያ ንብረት ብዙ ላስታውስሽ፣ እነ ብፁዕ አቡነ ማርቆስ እነ ዶክተር አባይ ለማርያም በረከታቸው ይደርብኝና እነ ብፁዕ አቡነ አረጋዊ በኋላ የተባሉት ብዙ ለፍተዋል። እነ ብፁዕ አቡነ ሳሙኤል ዘማሪያንን ሰብስበው ኮርስ ሰጥተው በዚህ መንገድ ሂዱ ብለውን 40 ዘማሪ ብቻ 360 እኮ ዘማሪ ቀርቦ 40 ዘማሪ አልፏል እኮ በቋሚ ሲኖዶስ ምልዓተ ጉባኤ የተመለመለ ማለት ነው። እና እኔ ትውልዱ ጋራ ቢከተለው ይጠቀማል እድሜ ይረዝማል እንጂ ሳንጥር ሰርተናል በደንብ ከምንችለው በላይ። ያ ብቻ አይደለም፣ ካለን እናጋራለን። በኮሮና ሰዓት እኮ ተረዳርተን ያለፍ ነው። ሊናገሩ ይችላሉ የነበሩ ዘማሪያን። እኔ ብዙ የለኝም፣ ካለኝ አካፍዬ ግን እኖራለሁ። ምክንያቱም ያካፈሉኝ ሰዎች ስላሉ ያገዙኝ ሰዎች አሉ። እኔን እያካፈሉ ቅድም ሳ እና ያረጋል አበጋዝ አካፍለውኛል፣ መንፈሳዊ ሕይወት አካፍለውኛል፣ ገንዘባቸውን አካፍለውኛል መከራና ችግር በደረሰብኝ ሰዓት። ስለዚህ ያካፈሉኝን ሰዎች እያካፈልኩ ነው የምኖረው። እኔ ብቻ አይደለሁም፣ ሁሉም ያካፍላል። ዘማሪ አገልግሎቱ በራሱ እየተካፈልን ነው የምንኖረው። እውቀትንም አርያነትንም ያሉትንም አንዳንድ ጊዜ እንደውም ዘማሪያን በብዛት ስነኞች ወደ እነሱ እጅ ካለ ለሌሎች ዘማሪያንም የሚያጋሩበት ነገር አለና ጥሩ ነው ያለው ነገር። ትልቁ ነገር ምዕመናኑ ስለሚጠብቅ አገልጋዮችን ከአገልጋዮች ደግሞ መልካም ነገርን ስለሚያደርግ ያው እንግዲህ እንመርሃ ግብር የሚሳተፉ ምዕመናንና ምዕመናት በተለይም ደግሞ የቤተ ክርስቲያን አገልጋዮች እግዚአብሔር ፈቅዶላቸው መንፈሳዊው አገልግሎት ውስጥ እንዲገቡ አድርጎ ዜማውን የቅዱስ ያሬድ ዜማን እንዲያገለግሉበት። ምክንያቱም መዘመር የፈለገ ሁሉ አይዘምርም። ድምፅ መሰጠትም ራሱ ፈቃደ እግዚአብሔር ሲሆን ነው። የሁላችንም ስጦታችን የተለያየ እንደመሆኑ መጠንና ያው እነሱም ብዙዎች ይህን ይከታተሉታል። የሚደንቀው ፍቃድ ሲሰጠን ቦታ የለንም፣ ቢሮ የለንም። ግን ቅድስት ልደታ ማርያም ቤተክርስቲያን የጽህፈት ቤት ሰራተኞች እና የደብሮ አስተዳዳሪ ፈቃደኛ በመሆናቸው ሁል ጊዜ ሮብሮብ መዝሙር ማጥናት ጀምረናል። መጀመሪያ ከራሳችን ነው የምንጀምረው ብለን እኛም ተገኝተን መዝሙር እንድናጠና ሮብሮብ የመዝሙር ጥናት ምን ሰዓት መምጣት የሚፈልጉ ስምንት ሰዓት ጀምሮ መዝሙር እናጠናለን። እዛ በአዳራሿ ውስጥ ማለት ነው። ሰንበቴ አዳራሽ አለ፣ እዛ እናጠናለን። እንደውም የተሻለ ቢያደርጉልን የደብረ አስተዳዳሪዎች ይሰማሉ፣ ሊቃነ ጳጳሳት ይሰማሉ ይህንን ነገር እና ለመሰብሰብ እንኳን እንከለከላለን። ግቢ ውስጥ ግቢ እንኳን አናገኝም፣ የአብያተ ክርስቲያናት ግቢ እንኳን አናገኝም። ሁል ጊዜ እንደው ልደታና ደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን ነው ድሮ ጀምሮ ባልወልድ ዛፉ ስር የመሰብሰብ መጠለያ ስር የመሰብሰብ እንዲህ የሆነ ነው። እንደውም እውነት ትጉነን እኛ 30 ምናምን ዓመት እንሰበሰባለን እኮ ሁሌ ሜዳ ላይ ተሰብስበን እንበተናለን። ግን አንተውም ህብረታችንን ስንደክም ደግሞ እህታችን ፋንቶ ትመጣለች መልሳ ታበረታናለች። እንደዚህና መዝሙር እያጠናን ነው፣ ህጎች ቀርጸናል፣ ቢሮ ለመዘጋጀት ቢሮ ለመከራይ ዝግጅት እያደረግ ነው። ከራሳችን አውጥተን እንከራይ በቃ ብለን ቢሮ ልንከራይ እንደዚህ የተዘጋጀ ነው። ያንን አድርገን አሁን በዛ ውስጥ የማያልፍ ዘማሪ እንግዲህ ህግ ስለተሰራ እንጠብቃለን። አሁን ጠቅላይ ቤተ ክህነት ምን ያህል ይቆጣጠራል፣ እኛ ያቀረብንለትን ያስኬዳሉ የሚለውን እና አሁን እናመሰግናለን። መቼም ብፁዕ አቡነ አብርሃም በመጨረሻው ሰዓት በጣም አድርገን እናመሰግናለን፣ እውቅናው ተሰጥቶናል። እሺ እንግዲህ ያው ያለውን እውቅና የተሰጣችሁን ኃላፊነት እንግዲህ ምን ያህል ትሰሩበታላችሁ የሚለውን ሁላችንም እንጠብቃለን። በሌላ መርሃ ግብር ደግሞ በዚህ ርዕሰ ጉዳይ ላይ ምን ሰራችሁ፣ ለምእመናኑ ምን ለውጥ አመጣችሁ የሚለውን ነገር ከማንሳት ወደኋላ አንልም። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙሃን ትልቁ ነገር ለምእመናኑ የሚተላለፈውና የሚያስተላልፉ አካላት ማናቸው፣ ምን እየተላለፈ ነው የሚለውን የመከታተል ኃላፊነቱም
ትልቁ የሚዲያውም እንደመሆኑ መጠን እንደ ቤተክርስቲያን ልጅነትም እንደ ኃላፊነት ያ ስለሆነ ነው። እንግዲህ በመሐከል በዓለ ሃምሳ ላይ ነውና ያለነው በመዝሙር እያዋዛ ነው መሄድ እንዲገባል። አንድ መዝሙር እንጋብዛቸውና ማጠቃለያ መልእክታችንን አድርገን የዚህ ሳምንት መርሃ ግብራችንን እናጠናቅቃለን። ሰሞኑን እኔ አንድ መዝሙር ሰርቻለሁ። ምክንያቱም ኢዮቲሲቪ ከዚህ በፊት ሻሸመኔ ላይ ለቆታልና በጉራግኛ፣ በወላይተኛ፣ በኦሮምኛ፣ በአማርኛ፣ በግዕዝ አድርጌ መዝሙሮች ሰርቻለሁ። ያው በጰራቅሊጦስን አስበሽ ማለት ነው? አይ ያው በቃ አለ በመሀል ላይ ኦሮምኛው ክርስቶስ ለእኛ ዋጋ የከፈለልንን ይገልጣልና ምንድን ነው ማህበረሰቡ ይፈልጋል። እኛ ደግሞ ድሮ ስንሄድ ገጠር ጉባኤያት ስንሄድ የእነሱን ጽፈን ቶሎ ገልብጠን አጠራጠራቸው ነው የምናገለግላቸው እና የእኔ ስለሆንኩ መነሻው በቋንቋ መጀመሪያ ላይ መገልበጥ ብፁዕ ወቅዱስ አቡነ ጳውሎስ በጣም ቴዎሎጂ ያለን ያበረታቱ ነበር። ካስታወሽ በሚመጡ ሰዓት ህዝቡን ሄደን እንድናገለግል ተደራሽ እንድናረግ ያንንም ይዤ በሄድኩበት ሀገር ገልብጬ ይሰራለሁ። ስለዚህ የራሴ ነው እኔ ነኝ የጀመርኩት ይህንን ለማለት ሰርቻለሁ እና ያ ቢሆን ደስ ይለኛል። ደስ ይለናል። ጃለላ ሁንዳጎቴ ነመፈይሶ ፈኖራውልቴ ጃለላ ሁንዳጎቴ ነመፈይሶ ፈኖራውልቴ ባየቴራ ባየቴ ጀለልኬ ባየቴ ጀለልኬ ያዋገለተኬ አማንኬ አማንኬ አሞ አማንኬ አማንኬ አሞ አማንኬ አማንኬ አሞ አማንኬ አማንኬ አሞ ኬሮኒ ኬሮኒ ማርያም ያሞ ሄዙኑን አይታ ጡጊያ ተማፔ አሺዶ ጋዳ ሻርኬ ገብርኤላ ሄዙኑን አይታ ጡጊያ ተማፔ አሺዶ ጋዳ ሻርኬ ገብርኤላ ትዛለም ፈተና እያለ ይቀጥላል። ዝማሬ መላእክት ያሰማልን። የአማርኛውን አንድ ጊዜ ብለን ወደ ቀጣይ ውይይታችን እንግባ። እምነምነነይ በሰላም በሰላም ነይ ማርያም በሰላም በሰላም ነይ ማርያም እናታችን ነይ ነይ እናታችን ነይ ነይ እናታችን ነይ ነይ እናታችን ነይ ነይ በሰላም በሰላም ነይ ማርያም። ዝማሬ መላእክት ያሰማልን። የልጅነት አምላክ ወዴት አለ በዚያለማሳ። የዚህ ሳምንት ያለን የአውደ አንስት መርሃ ግብራችን እንግዲህ አድማጭ ተመልካቾቻችን እንደተከታተላችሁት ከዘማሪት መሰረት ማሞ ጋር የነበረን ቆይታ ይህንን ይመስል ነበረ። የመዝሙር አገልግሎት ትናንትና፣ ዛሬ፣ ነገ ምን መምሰል አለበት? በተለይ አውደ አገልግሎት ስንገባ የሚገጥሙን መንፈሳዊ ፈተናዎች እንዳሉ ያንን ደግሞ በጥንካሬ ስናልፍ ለቤተ ክርስቲያንም ለሀገርም ለራሳችንም ጥሩ ነገር ላይ እንደምንደርስ የጥንካሬ የአርአያነት ተምሳሌያችን እህታችን እንግዲህ እዚህ ቦታ ላይ መታ ከህይወቷ ያስተምራል ይመክራል ያለችውን እንግዲህ አስተላልፈልናለች። እህታችንን የአገልግሎት ዘመኗን ይባርክላት እንላለን። እንግዲህ መሲ፣ ያው ጥሩ ቆይታ ነው ያደረግነው። ሰዓቱ ጊዜው ባይገድበን ከዚህ የበለጠ ብዙ መልእክቶችንና ብዙ አርአያነት ያላቸውን ነገሮች ከአንቺ እንደምናገኝ በተለይ ጀማሪ አገልጋዮች ወደ አገልግሎት ወደ መንፈሳዊ አገልግሎት ወደ መዝሙር አገልግሎት
በጀማሪነት የሚመጡ እህት ወንድሞቻችን ብዙ ነገሮችን እንደሚማሩ እርግጠኞች ነን። እንደው እንደማጠቃለያ ማስተላለፍ የምትፈልጊው መልእክት በመዝሙር አገልግሎት ላሉት ከላይ ካለው ጀምሮ የመዝሙር አገልግሎቱ ተጠብቆ እንዲቆይ በአገልግሎት ላይ ትናንት ለነበሩት አሁን ደግሞ አዲስ ወደ አገልግሎት ለሚመጡት እንዳጠቃለ ለምእመናኑም ጭምር ምእመናኑም የሚያገኘውን ነገር ሁሉ ከማዳመጥ የቤተ ክርስቲያኒቷ ድምጽ የቤተ ክርስቲያኒቷ መልእክት ምንድነው የሚለውን ነገር በስነ ስርዓቱ እንዲረዱት እንደ ቤተ ክርስቲያን ልጅነት ሽምታስተላልፍ መልእክት ካለ እንግዲህ እኔ ለያሉት ምንም አልልም አሳዝነናቸዋል ነው ለያሉት አባቶቻችን አሳዝነናቸዋል እኛ መዝሙር ብለን ዘምረን ሊቃውንት የደከሙበትን የማህሌት አገልግሎት ብዙ አመት ኢትዮጵያን ያቆየ አቤተ ክርስቲያናትን ያቆየውን እኛ መተን በአማርኛ ስንጀምር እና ጸኗለነው ያለነውን ህዝብ ያሰጣን ሆነን ይሄንን አደረግን ብለን ምንለው ነገር የለንም እኛ ስለዚህ በጣም ይቅርታ ነው ማለት ያለብን ምክንያቱም እነሱ ያጸኑትን ህዝብ እኛ ስለበተነን እየጮህነ ስለበተነን ይቅርታ ተክተው ደግሞ ጸንተው ላገለገሉ ዋጋ አግኝተናል በእድሜ ኖረናል አገልግሎት በቃ አገልግሎት እግዚአብሔርን ቤተክርስቲያንን አገልግለናል ብለን ካሰብን በመድር ምናየው አለ ሰማዩ ተስፋ ብቻ ምናደርጎ አይደለም እኔ በመድር አግኝቻለሁ ስለ አገልግሎቴ የሰማዩንም ደግሞ ተስፋ አድርጋለሁ እና ተጠቅመንበታል እድሜ ሰጥቶናል እግዚአብሔር በቤተክርስቲያን መኖራችን ጠቅሞናልና ከታች ያሉት ይሄን ይማሩ ቀላል እድሜ አይደለም አሁን እኛ ያለንበት እድሜ በመዝሙር አገልግሎት እኮ ካው ደምረስ አንወር 35 አመት 40 አመት እና ሊቀ መዘምራንን ብናነሳ ደግሞ 70 አመት 60 አመት ይሄ ትልቅ ነው እግዚአብሔርን ያገለገሉ ካገልግሎት ሳይቋረጥ መቆየት አገልግሎት ብሎ እግዚአብሔር ከተቀበለልን ካጸናን ቤቱና አይጓጉ ነው በቃ አሁን አዲስ የሚመጡ ልጆች ይሄ ጊዜያዊ አሁን እኛ ይሄን ያህል አመት ቆይተናል የሚያቋቸው ደግሞ ዘማሪያን አሉ ከቤቱ ይወጡ ቶሎ ገብተው ቶሎ የሚወጡ ቶሎ ለመታየት ባይቸኩሉ ቶሎ ባይፈጥኑ ከሊፓ ለመባል አይደለም አገልግሎት በእድሜ ለመቆየት እድሜ ለማርዘም መንፈሳዊ በረከትን ጸጋን ለማግኘት ወልዶ ለመክበር ነው መቼም ኑሮ ከተባለ በመድር የሚኖረው ሰው ይሄን ነገር ለማየት ነው ወልዶ ለመተካት ሀብት ለማግኘት ይሄ ሁሉ ነገር ይገኛል በመዝሙር አገልግሎት ትልቅ ዋጋ ትልቅ በረከት አለውና እንዳይጓጉ አገልግሎትን በአገልግሎት እንጂ ገቢ ምንጭነት ባይታሰብ አይ ጎበዞች ናቸው አሁን በነገራችን ላይ የሚነሱ ልጆችም አሉ አሁን የሚሰሩ ልጆች አሉ በተለይ መሳሪያ ይሄ መሰንቆ ክራር የሚጫወቱ ጎበዞች አሉ ቀደም እንዳልኩት በዶክትሬት የሚሰሩ አሉ ኢንጂነሪንግ የሚሰሩ አሉ አሁን ዘማሪያን ብዙ ልጆች አሉ ጎበዝ በእውነት ተስፋ እናረጋቸው አሉ ግን አብዛኛው ስለበዛ ነው ዝም ብሎ የሚጮሆ ስለበዛ የሚጮሆን ደግሞ በየደብሩ ያሉ ስብከት ወንጌሎች ቢመዝኑ የሚጠሩበትን የዘማሪ ነው ብሎ ከመጥራት ቅድም ብያለሁ እኔ አሁን ጭራሽ ክብርም የላቸውም እኛ እኮ ቁጭ ብለን አልፎ ማይኩን ነጥቀው ጩኸት ብቻ የሚያደርጉት በየሰርጉ ቤት ሰው የሚያደነቁሩ በየቲክቶኩ ቁጭ ብለው ይሄ እንትን ስታይልና ላይፍ ያደረጉት ሰዎች ቢቆጠቡ ይቀጣል እግዚአብሔር ስሙ እግዚአብሔር ነው ተዋጊ ነው ይላል እግዚአብሔር ተዋጊ ነው ያደቃልም እንደገና ዳዊት የሚናገረው ነገር አለ በጣም ብርቱ ነው ክንዱ እግዚአብሔር በትግስት የሚያልፈነን ያህል ደግሞ ሊቀጣም ይችላል ስንቀጣ ደግሞ ጥንት የነበረውን በረድ እያዘነበ አይደለም በህይወታችን የሚወርድ በረድ ግን አለ እንደዛ እንዳንሆን የመዝሙር አገልግሎትን መንፈሳዊ ማድረግ ብንችል እንደገና ደግሞ ተስፋ እንዳይቆርጡ አለ አሁን ጥሩ ነው ዘመኑ እነሱ የሚዘምሩ አይዘምሩ አይደለም እውነት ደስ ይለናል እኛ ሲዘምሩ ጥሩ ጉሮሮ ያላቸው ልጆች አሉ እንዲበረቱ ግን ከእውቀት ጋር የሆነና ከስለምግባር ጋር የተያዘ ከስለምግባር ጋር ከእውቀት ጋር እንደገና እንዳይጓጉ ነው በቃ ይሄ ብልጭልጩ ነገር እንዳያጓጓቸው ይሄ ላይክ ሰብስክራይብ እና ምናግንተናል የሚሉት ነገር ተስፋ አይደለም ይሄ አይደለም ይሄ ለዚህ አይደለም እኛ የተጠራ ነው ከዚህ የተሻለ ህይወት ለማግኘት ነውና ይቆማል በወቅቱ አሁን ቢቆም ለምሳሌ ቲክቶክ ቢቆም የነዚህ ልጆች ተስፋ ምንድነው ፌስቡክ ቢቆም ምንድነው ተስፋቸው ቤተክርስቲያንን ቢያደርጓት ቤተክርስቲያን አትጥልም ያገለገላት በቃ የቤተክርስቲያን አምላክ አምላኳ እግዚአብሔር የማይጥል መሰረቷ ክርስቶስ የማይናወጥ ስለሆነ ተስፋ አድርገው እግዚአብሔርን ቢያገለግሉ ማንንም የሮጠ ቢኖር እንዳይወድቅ ይጠንቀቅ ነው አይደል አዎ ይሄ በፌስቡክ እና በቲክቶክ ብዙ ሰው ማከማቸት ግብ አይደለም ያገልግሎት ግቡ መንግስተ ሰማያት ነው ያገልግሎት ግቡ ምእመናንን በህይወት አትሮ ቢያንስ ምስክር እንዲሆኑ ልኮ ነው
አይደል? ለዛ ለ አይተናል በመጻት ጊዜ ምስክር እንደሆነ እንደው ጠባር ጎል ይነበር ውሃ እንዳለው አላዛር እኛ ደግሞ ጠባር ገንለት ከሆነ ትንሽ የክርስትና ተስፋ ቢሆኑን ብለን እናደርገው ቢሆን እና ይሄን ነው እንግዲህ ካጠፋው እንግዲህ ቅርታው መሰረት እንዲናት ምንም አላጠፋሽ መስዬ ዝማሬ መላእክት ያሰማልን በእድሜ በአገልግሎት እግዚአብሔር አምላክ ይጠብቅልን ያው እንዳንቺ ያሉ እህቶችና አንቺ የታላላቆችን አራያነት ይዘሽ ዛሬ እዚህ ደርሰሻል ሌሎች ከታች ያሉ እህት ወንድሞቻችን ደግሞ የናንተን የታላላቆቻቸውን አሳፍኖት ተከትለው እንግዲህ የቤተክርስቲያንን አገልግሎት ህጓን ስርዓቷን ሰው ከመያየን እግዚአብሔር ያይናል የሚለውን ነገር ይዘን እንግዲህ ለአገልግሎት በቅተን ሁላችንም በአራቱ ማዕዘን የምንንቀሳቀሰው መጨረሻ ግባችን መንግስተ ሰማያት ነችና ለመጨረሻዋ ግብ በቅድስት ቤተክርስቲያናችን በተዋህዶ እምነታችን ጸንተን እንግዲህ እንድንመቃ አምላከ ቅዱሳን ይርዳን የምንለው የአገልግሎት ዘመኑን ይባርክልሽ እዚህ ቦታ ላይ ተገኝተሽ ጥሪያችንን አክብረሽ አገልግሎትሽንና በተለይም ደግሞ የቤተክርስቲያን መተላለፍ ያለባቸውን መልእክት መካሪ አስተማሪ ይሆናሉ ያልሽውን ሁሉ በመዝሙርም ያገለግልሽን እንግዲህ እዚህ ድረስ አብረን እስከዚህ ሰዓት ስለቆየን በድጋሚ እናመሰግናለን አገልግሎትሽን ይባርክልን አድማጭ ተመልካቾቻችን እንግዲህ ከዘማሪት መሰረት ማሙ ጋራ በዚህ ሳምንት ባለን የአውደ አንስት መርሃ ግብራችን የነበረን ቆይታ ይህንን ነበር በእህታችን ዘማሪት መሰረት ማሙ የመጨረሻ የመዝጊያ መዝሙሯን ጋብዣችሁ እኔ እዚሁ ሰናበታችኋለሁ መልካም ሳምንት ትንሳኤከ ለለአመነ ትንሳኤከ ለለአመነ ብርሃነ ከፈኑ ዲበነ ብርሃነ ከፈኑ ዲበነ ብርሃነ ከፈኑ ዲበነ ብርሃነ ከፈኑ ዲበነ ትንሳኤን ለምናምለኛ ትንሳኤን ለምናምለኛ ብርሃን ላክልን ወደኛ ብርሃን ላክልን ወደኛ ብርሃን ላክልን ወደኛ ብርሃን ላክልን